በኢየሱስም ሰላም ላችኋለሁ። እግዚአብሔርን አመሰግናለን ተጨማሪ እድል ጌታ ስለሰጠን የእግዚአብሔርን ቃል አብረን ለመካፈል። ሁላችሁም የኢብራውያን መጽሐፍ ምዕራፍ 13 ቁጥር 4ን እናነባለን። በዚህ ዛሬም ነገም ተነገ ወዲያም በአንድ ርዕስ የእግዚአብሔርን ሐሳብ ለመናገር ነው እድል የተሰጠኝ። በዚህ ሐሳብ ላይ እንነጋገራለን ማለት ነው። ዕብራውያን 13 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይነበባል። መጋባት በሁሉ ዘንድ ክብር፣ መኝታውም ንጹህ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ደግማለሁ፣ መጋባት በሁሉ ዘንድ ክብር፣ መኝታውም ንጹህ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን አንተን በዚህ ማለዳ እንደገና በቃልህ ማእድ ዙሪያ እንድንሆን ተጨማሪ እድል ስለሰጠህን ክብርና ምስጋና ለስሜ ይሁን። አቤቱ ይህ ቃል አንተ ነው። በዚህ ቃል ውስጥ አንተ በዚያ በአንደኛ ክፍለ ዘመን እግዚአብሔር አባት ሆይ ይህ ቃል እንዲከተብ እግዚአብሔር አምላካችን ሆይ ያደረከውን ይህን ዘላለማዊ የሆነውን ሐሳብህን እንድታስተምረን ዘንድ ፈቃድ ይሁን። አቤቱ እግዚአብሔር ሆይ አንተ ይህንን ቃል በቅዱሳን ልብ በቅዱሳን አእምሮና ህይወት እንድታከብር እግዚአብሔር ሆይ እንጸልያለን። ባሪያህንም አንተ እግዚአብሔር አግዘኝ በኢየሱስ ክርስቶስ በጌታችን ስም አሜን። የዕብራውያን መጽሐፍ የተጻፈላቸው ሰዎች ኢየሱስ ክርስቶስ ከሁሉ የላቀ ነው የሚለውን ታላቅ የሆነ አስተምሮ ትቶ ወደ ኋላ ያፈገፈጉ ለነበሩ ሰዎች ነው የተጻፈው። እንደዚህ አይነት ክርስቶስ ኢየሱስ ከሁሉ የላቀ ነው የሚለው አስተምሮ ማፈግፈግ ከአስተምሮ ማፈግፈግን ብቻ ሳይሆን ከእውነተኛ አኗኗርም ጭምር እንዲያፈገፍጉ አድርጓቸዋል። እና እነዚህም የመናን ዋና የሆነውን ከሁሉ የላቀውን ኢየሱስ ክርስቶስን ትተው አይናቸውን ከዚያ ላይ ትኩረት ማድረግን ትተው ወደ ቀደመው ወደ ይሁድነት እምነትና ልምምድ እየተመለሱ ነበር። እና በዚያ መንፈስ ቅዱስ የዚህን መጽሐፍ ጻፊ አነቃቅቶት ይህንን መልእክት ጽፏል ማለት ነው። በሌላ ቋንቋ የላቀ አስተምሮ ለላቀ አኗኗር መሰረት ነው። በቤተክርስቲያን ውስጥ የላቀ አስተምሮ ለላቀ አኗኗር መሰረት ነው። ባጭሩ እውነተኛ አስተምሮ ቅዱሳንን ወደ እውነተኛ አኗኗራቸው ይመራቸዋል። አሁን ባነበብነው ክፍል የዕብራውያን 13 4 ላይ መጋባት በሁሉ ዘንድ ክብር፣ መኝታውም ንጹህ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። እነዚህ ቅዱሳን ከእውነተኛም አኗኗር ወደ ኋላ እያፈገፈጉ እንደሆነ ያሳየናል። ከነዚህ እውነተኛ ከሆኑ አኗኗሮች መካከል አንዱ የትዳር ህይወት ነው። መጋባት ወይም ትዳር ነው። እና ትዳር ፈተናም ገጥሞታል በነዚህ ቅዱሳን አኗኗር ውስጥ። ስለዚህ ጸሐፊው ምን ለናል? ትዳር ይከበር ይለናል። መጋባት በሁሉ ዘንድ ይከበር ይለናል። ይሄ ጸሐፊ ማለት ነው። ስለዚህ በዚህ ስፍራ በነዚህ 3 ቀናት ውስጥ በ3 የተከፈሉ ትምህርቶችን አብረን እንካፈላለን። የመጀመሪያው ትዳር በሁሉ ይከበር የሚል ነው። በሁሉ ይከበር የሚለውን እንማራለን። እሱ ዛሬን የምናየው ይሆናል። ቀጥለን ደግሞ ነገ ትዳር በቅድስና ይጠበቅ የሚል እዛው ጥቅስ ላይ ተመስርተን ነው የምናወራው። ትዳር ወይም መጋባት በቅድስና ይጠበቅ እና 3ኛው ጌታ በፈቃድ አርብ የምናየው ደግሞ
تدارن مقاباتن يالما أكبر ملكوتاي كتاعت اندالوم يتاوك يلنان تدار بهلو زند يكبر زاري من نايونو اكزيابي هير اتناف عالمون كفتر بوهالا بمدر لي بسول جوج مكاكل مجمرا يمسرتو تقوام يتدار تقوامنو مصحف قدوساتشن سنملكت እግዚአብሔር ሁሉን ከፈጠረ በኋላ መጀመሪያ የመሰረተው ትዳርን እንደሆነ ያሳየናል መጽሐፍ ቅዱሳችን። ይሄንን ትዳር ገና ኃጢአት ወደ ዓለም ሳይገባ በፊትም እግዚአብሔር እንዳከበረው ይነግረናል መጽሐፋችን። እንደውም ደግሞ ከዓለም ፍጻሜም በኋላ ራሱ ይሄ በልዩ በሆነ ተምሳሌት ትዳር መከበር እንዳለበት ይነግረናል መጽሐፍ ቅዱሳችን። ወደ ዘፍጥረት 2 ልውሰዳችሁና እግዚአብሔር እንዴት ነው ትዳርን ያከበረው እና እግዚአብሔር ያከበረውን ትዳር እኛ ማክበር አለብን። ቤተክርስቲያን ትዳርን ማክበር አለባት እግዚአብሔር ባከበረው ልክ ማለት ነው። እግዚአብሔር ባከበረው ልክ ትዳርን ማክበር ያስፈልጋል። ለማውኑ እግዚአብሔር እንዴት ነበር ትዳርን ያከበረው? ምዕራፍ 2 ቁጥር 18 ዘፍጥረት ላይ የእግዚአብሔር ቃል እንዲነበባል እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት ምን እናርግ እንፍጠርለት ይላል። ስለዚህ እግዚአብሔር ምንድነው ያለው? ትዳርን በሚመለከት ብዙ ነገር ከፈጠረ በኋላ እያንዳንዱ ነገር ተባይትና እንስት ነበረው። እንስሳትም ሳይቀር እንስሳት ይቅርታ እጽዋትም ሳይቀሩ ማለት ነው መራባት ይችላሉ። ነገር ግን አዳምን ሲያየው አዳም ብቻውን ነበርና እግዚአብሔር ምን አለ? ሰው ብቻውን አዳም ብቻውን ይሆን ዘንድ መልካም አይደለም አለ። ለዚህ ደግሞ ረዳት እንፍጠርለት አለ እግዚአብሔር። ስለዚህ እግዚአብሔር መልካም አይደለም ያለውን መልካም ነው ሊል የሚል ሊል የሚደፍር ሰው ማን አለ? እግዚአብሔር ምን አለ ማለት መልካም አይደለም ማለ ሰው ብቻውን ይሆን ዘንድ መልካም አይደለም ማለ። ስለዚህ ከታላቅ ቅርታ ጋራ ለምሳሌ ያላገባን ብንኖር መልካም አይደለም ማለት ነው። ስለዚህ ማግባት መልካም ነው ማለት ነው። እግዚአብሔር ነው መልካም አይደለም ያለው እና ስለዚህ እግዚአብሔር መልካም አይደለም ያለውን ደግማለሁ ማንንም መልካም ነው ሊል አይችልም። በጣም የሚገርመው ቁጥር 24 ለሞ ስትመለከቱ ስለዚህ ይላል ሰው አባቱን እና እናቱን ምን ያረጋል ይተዋል በመስቱም ይጣበቃል ይላል። ይህ የተመሰረተው ተቋም እግዚአብሔር አክብሮታል። ያከበረበት አንዱ መገለጫ እግዚአብሔር እንዳይፈርስ ነው። ይሄንን ተቋም የመሰረተው እንዳይፈርስ ገና ከመጀመሪያው። ስለዚህ ሰው አባቱን እና እናቱን ምን ያረጋል ይተዋል ከመስቱ ጋርስ ይጣበቃል። ሁለቱ ስንት ይሆናሉ? አንድ ይሆናሉ ነው የሚለው። ስለዚህ ገና ከማለዳው እግዚአብሔር ይሄን ትዳር አክብሯል ይሄን መጋባት አክብሯል። ሰው አዳም ቤተሰቡን ይተዋል ከዛ ከመስቱ ጋራ ይጣበቃል እና ሁለቱ አንድ ነው የሚሆኑት። ይሄ መጣበቅ መተው መጣበቅ አንድ ስጋ መሆን እግዚአብሔር እንዴት እንዳከበረው ገና ዘፍጥረት ላይ ሙሴ ያስተምረናል ማለት ነው። እንዳይለያዩ አድርገው ነው እግዚአብሔር የመሰረተው። ይሄ ይተዋል የሚለው የብሉይ ኪዳን ቃል ላይ የተጻፈው ሸሽቶ ልክ አምልጦ አንድ ሰው አምልጦ ከሆነ ቦታ ትቶ አምልጦ ወደ ሌላኛው ስፍራ መምጣት ወይም ደግሞ ከሌላኛው ቡድን ቲቶ ወደ አንድ አከባቢ መምጣት ለምሳሌ ከሌላ ምድር ተሰዶ ወጥቶ በአንድ ምድር ላይ ሴትል ማድረግን መርጋትን የሚያመለክትም ቃል ነው። ይሄ ቃል የተጠቀመው ሙሴ ማለት ነው። ስለዚህ ይሄ ሰው አባቱን ይተዋል እናቱን ይተዋል ቤተሰቡን ይተዋል በመስቱም ይጣበቃል። እዚህ ምገርሞ ሙሴ እዚህ ጋር የጻፈው ስለ አዳም አይደለም የጻፈው።
አዳም ቤተሰብ አልነበረውም አይደለም አዳም ቤተሰብ አልነበረውም ስለዚህ ቀጣይ ትዳሮችን ለማመልከት ነው የተጻፈው ስለዚህ ያኔ ለአዳም እናትም አባትም አልነበረውም እግዚአብሔር ከምድር አፈር አበጀው የህይወት እስትንፋስ ይፋለበት አዳም ሕያው ሰው ሆነ ስለዚህ ከጎኑ አጥንት ተወሰደ ሴት ተደርጋ ተሰራች ወደሱ አመጣት እግዚአብሔር አልተጠራጠረም ቀጥታ ነው ወዳው ነው የተቀበለው ስለዚህ ለወደፊት ከአዳምና ከሔዋን በኋላ ለሚመጣው ትውልድ ነው እግዚአብሔር የተናገረው ማለት ነው ስለዚህ ይጣበቃል በአንድኛው መጥቶ ይሰወራል ከሌላ ስፍራ መጥቶ በሌላኛው ላይ ይሰወራል ማለት ነው ይከለላል ማለት ነው ጥበቃ ያገኛል ማለት ነው እግዚአብሔር በነቢያትም ዘመን ይሄ ትዳር እግዚአብሔር አክብሯል እንዳይለይ አድርጎ ነው የመሰረተው እግዚአብሔር መፋታትን እጣላለሁ ይላል የእስራኤል አምላክ ሚልክያስ 2:16 ላይ እንን ነው የሚለው እግዚአብሔር መፋታትን ምን አረጋለሁ እጣላለሁ ይላል የእስራኤል አምላክ ይህ ህዝብ ሚልክያስ የጻፈለት ይህ ህዝብ ባቢሎን ከተመለሰ በኋላ ኢቭን ጋብቻንም ሁሉ አድሰው ከአይዛብ ምስቶችና ከአይዛብ ትዳሮች ተለያይተው በዚህ በሙሴ ቃል ኪዳን መሰረት ታድሶ ካደረጉን በኋላ እንደገና ተመልሰው የልጅነት ምስቶቻቸውን እየበደሉ እንደገና ወደ መፋታት እየሄዱ ነበርና እግዚአብሔር ሚልክያስን እንደገና ጠርቶ መፋታትን እጣላለሁ ይላል የእስራኤል አምላክ አላቸው በአዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ወርቃማ እውነት ይነግረናል እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል ማቴዎስ 19:6 ከመጀመሪያ እንደዚህ አልነበረም ብሎ ነው የተናገረው ሰው ሊለያይ አይደለም የተጋባው በእግዚአብሔር ዘንድ በዘላለሙ እቅዱ የነበረው እቅድ ፕላን ሐሳብ ሰው እንዲለያይ አልነበረም ለዚህ ነው እግዚአብሔር ያጣመረውን እንግዲህ ሰው አይለየው በጻፊው እምነት ትዳርን የሚያጣምር ትዳርን የሚመሰረት ማን ነው እግዚአብሔር ነው ለዚህ ነው እግዚአብሔር ያጣመረውን ያለው ስለዚህ ሰው አይደለም ያጣመረው የመጽሐፍ ቅዱሳዊ ትዳር ከሆነ ምን እንነጋገረው ክርስቲያናዊ ጋብቻ ከሆነ ምን መሰረተው ክርስቲያናዊ ትዳርን የሚያጣምር የሚያገናኝ የሚያጋባ እግዚአብሔር ነው ስለዚህ ነው ጌታ ኢየሱስ እግዚአብሔር ያጣመረውን ሰው አይለየው ይላል በዘፍጥረት ኃጢአት ከመግባቱም በፊት ብቻ ሳይሆን መጽሐፍ ቅዱሳችን ራእይ 19:7 ላይ እግዚአብሔር ቃል እንዲህ ይላል የበጉ ሰርግ ስለደረሰ ሚስቱም ራስዋን ስላዘጋጀች ደስ ይበለን ሐሴትም እናድርግ ክብርንም ለእርሱ እናቀርብ ይላል ተመልከቱ በዘፍጥረት ላይ በኤደን ገነት ድግስ ይኑር አይኑር መጽሐፉ ሙሴ አይነግረንም ሙሴ አልነገረንም ከየትም አናመጣም ስለዚህ ግንኙነት ግን ነበር ባልና ሚስት ሆነው ነበር በኤደን ገነት በመጨረሻውም እግዚአብሔር ቤተክርስቲያንና ክርስቶስ ይጋባሉ ጋብቻ ይፈጽማሉ ልጅ ይወልዳሉ ማለት አይደለም ይሄ ተምሳሌታዊ ቋንቋ ነው እና የበጉ ሰርግ ስለደረሰ በጉ ኢየሱስ ክርስቶስ ይመጣል ሙሽሪት ቤተክርስቲያን ተዘጋጅታ ይህንን በግ የሆነውን ኢየሱስ ክርስቶስን አሸናፊውን ጌታ ሁሉን አሸንፈው ይችን ሙሽሪትን ሊያገባ ወደሱ ሊያረጋት ይመጣል 21 ላይ ቁጥር 2 እንደዙ ተመሳሳይ ነገር ይነግረናል 21:2 ላይ ቅድስቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ሲትወርድ አየው ለቁጥር 9 በዚያው ክፍል ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ እንዲህ አለ ወደዚህ ና የበጉንም ምስት ሙሽራይቱን አሳያለሁ ብሎ ተናገረኝ ይላል እግዚአብሔር ነው ያከበረው ትዳርን እግዚአብሔር ያከበረውን ትዳር እኛ ልናቀል አይገባም ወገኖች ዛሬ ይህ እየተተገበረ ነው ይህ ተቋም ፈጠና አልገጠመው
ዛሬ እንደዚህ ተቋም እየተጓዳ ያለ ሰይጣን ምናልባት ከሁሉም በእጅጉ እየተፈታተነ ካሉት ተቋማት ቅድሚያ የሚሰጠው አይደለም እኔ መልሱ ያለ ጥርጥር አዎ ይህ ተቋም ጉዳት እየገጠመው ነው ምንድነው መገለጫው በዓለም ታሪክ ባለፉት 50 እና 60 አመታት የዓለምን ታሪክ የቤተክርስቲያንን ታሪክ ከዚህ አንጻር بنملكت اغزابير بمتو بمطابق باند سغا بميل قوانقوا يگلصو تدار يمگابات سرعات يتفالسه يگنيال يتگودا يگنيال انديت نو يتگودا ميگنيو زاري بزو وطاتوچ وندوچنا سيتوچ بتلايو مكنياتوچ ولاجوچاچون يتبو تدار يمسرتو اندايدله ارگتنيوچنن የኑሮ ውድነት ሊሆን ይችላል የሥራ ማጣት ሊሆን ይችላል ልክ ነው ከፍተኛ ጥሎሽ ሊሆን ይችላል የተሳሳቱ ደግሞ መመዘኛዎች መጽሐፍ ቅዱሳ ያሉኑ መመዘኛዎች ሊሆኑ ይችላሉ ብዙ ወጣቶች ብዙ በአብዛኛው ወጣቶች ትዳር እየመሰረቱ አይደለም ይሄ ትዳርን ያለማክበርን የእግዚአብሔርን ትእዛዝ ያለማክበርን ያሳያል ደግሞ ይህ መጽሐፍ ቅዱሳ ይሆኑ እርኩስ ይሆኑ አማራጮችም ሞልተዋል ያለ ትዳር ለምሳሌ በአውሮፓ በጣም የታወቀ ነው ትዳርን ተፈራርመው ነው በኮንትራክት ጋብቻ ነው የአንድ ወር ኮንትራክት አለ የሶስት ወር ኮንትራክት አለ የስድስት ወር ኮንትራክት አለ የአንድ አመት ኮንትራክት አለ ጋብቻውን እየተፈጸመ ያለው በኮንትራክት ነው ካልተስማማን ካልተጣጣምን በግልጽ ቋንቋ ካልተጣጣምን እንለያያለን እና እንደዚህ ሲጋቡ በቤተ መቅደሶች ወይም ደግሞ በቤተ ክርስቲያኖች ነው ይህንን ትዳር የሚፈጽሙት። ይሄም ብቻ አይደለም ዛሬ ብዙ ሰዎች ፍትወተ ስጋቸውን ለማርካት ብዙ መንገዶችን ይጠቀማሉ። ፖርኖግራፊ አለ። ስለዚህ ሰዎች ከጋብቻ በፊት እንደፈለገ መሆን ይችላሉ። ስጋይ ፍላጎታቸውን ማርካት ይችላሉ። ስለዚህ ትዳር ለምኔ መጋባት ለምኔ ይላሉ። ይሄ ብቻ አይደለም ከፍተኛ የሆነ ፍቺ በቤተክርስቲያን ዙሪያ እየተፈጸመ ይገኛል። እግዚአብሔር ይጣበቃል ሁለቱም አንድ ስጋ ይሆናሉ። እኔ ፍቺን እጣላለሁ እግዚአብሔር ያጣመረውን እንግዲህ ሰው አይለየው የሚለው ይሄ ወርቃማ ትእዛዝ እየፈረሰ ይገኛል። በብዙ ፍቺ በቤተክርስቲያን ውስጥ ትልቅ ፈተና አለ። አይ ቲንክ ይሄ ሁላችንም የምናቀው ዩነት ይመስለኛል። ቅርብ ጊዜ ያነበብኩት አንድ መረጃ እንደሚያመለክተው በአዲስ አበባ ከተማ ብቻ የ2014 እና የ2015 ዓመተ ምህረት የፍቺ ንጽጽሮችን ጽፉ ያወጣል። በ2014 ለምሳሌ 1759 1759 ፍቺዎች በአዲስ አበባ ብቻ ተፈጽመዋል። በ2015 ከ50% በላይ ይቅርታ ከ100% በላይ ጨምሮ 4696 ፍቺዎች ተፈጽመዋል። ከነዚህ ውስጥ ስንቶቹ የቤተክርስቲያን ልጆች ናቸው? ስንቶቹ በቤተክርስቲያን ያጋባናቸው ናቸው? ዘምረን አጨብጭበን የእግዚአብሔርን ቃል ከፍተን እንደየ ቤተ እምነቱ የሥርዓት መጻሕፍትን ከፍተን ያጋባናቸው ሰዎች እዚህ ውስጥ አይጠፉ። በ1759 እና በ4696 መካከል ያለው ስንት ነው? 2937 በአንድ አመት ውስጥ። ይሄ በአዲስ አበባ ከተማ ብቻ ነው። በመላው ኢትዮጵያ ደግሞ ቤተክርስቲያናችን በጣም በሚትገኝባቸው አካባቢዎች ይሄን ብናሰላ በጣም ከፍተኛ ነው። ሌላው ትዳር የቀለለው በተመሳሳይ ጾታ ምክንያት ትዳር ቀለዋል። ዛሬ በአለም ላይ በአገራችንም የቅርብ ጊዜ ትዝታችን ነው አይደለም ውስጥ ውስጡን ይካሄድ የነበረው በአደባባይ የወንድ ከወንድ ሴት ከሴት ጋብቻን ወይም ትዳርን ከዛ ጋር በተገናኘ በጋሃድ የወጣው ሚዲያው በጣም በቁጣ ህዝብ የተቆጣበት ሐሳብ ነበር።
برجت يي انقدان اجر عيد الله مسافة دوساتين كم جمرة كبلو كيدان جمرة عدس كيدان يوند كوند سيد كسيد جبر سدوم ما منتن مسافة دوساتين ينقرنا بعدس كيدان مكاني اللون بالناي هلا تشوم فتان بلا تشوم رومي بتشدو رومي لاي اخزيابيهر عند مراف عند كتر اسراس منتلي ايونتين بامس ابا ميكالكلو سووتش بهاتي اتنين نتاشو نبامس اشو هلو لاي يكزابر كتا كسامايا يجلت علينا بلوال يتونو عندو كتا جبرا سادوما وينتنو كتر هيراتون كام بنيايز تلزي ارسبر ساشو سيغاشون ليا واردو اخزيابر بلي بوناشو بلي باشو فتوت ودري كوسات اصالفو ستاشو يهم يكزيابرين اونت بوشت سللووتو بفتعارين فانتاي تفترون سلام اللكونا سلاغ لقلونو ارسوم لزل عالم يتباركينو امين قالبو على سلزي اكزيابير لمياس نور منيوت اصالفو ست اچو يتنيونو يمياس نور منيوت سيتو چاچوم لباهري اچو يمي قباون سرا لباهري اچو بماي قباو من عرقو لووتو لال كترا سبات اندوم وندوش دقمو لباري اچو ميقبون سيتوچي مقنانية تيتو ارس برساچو بفيتو تاچو تاقات تلو وندوشين بوندوش نور عدرگو بسيتة تاچو يميقبون بدرات براساچو تاقبلو يلال سلزي يه جبرسة دوماوينت يه غابيشان كبورينت اندهت انده قدد اندهت ايه قدد اندالو باقر اچنم ايه لو دفيت باقر دواباي وده هي جنة تاك ايرو سيلا عالم امتعاتو من واسطنا اللين من مناك ونگر اللين ما تبقى اللبن ليلو ما قلت اكا تدار وچ نا بتدار وسط يمدر رقو لك عالي اون لما ناقروك عالي كرتات ايه قالو صوت هاي وصلتنا اجيك بستوال بمدراشن ايهي يقر ماتوال بتعام بميقر منيتا بفتنة بيتا كرسانينم ايه قدانو كاقابي اتشا بفيت يمفتسم زموت فورنيكيشن ايهي عدس كيدان بتسعف بيت قوانقوا بورنيا لي ايه بورنوغرافي يمتعبت قالنو بورنوغرافي يمبالو قال يتغنيبت قالنو ايه لزي تدار وج بفيتنا بتدار وسط يمفتسم صوتاي وسلتنان بمي ملكت بزوم الرجاو شالو مانبب جورون كفتو مسمات ياسفل لغال بتدار لا يمفتسم عمنزرانت عدالتري بال لمست مستم لبال تامان يالمون اجيك بتام بستوال ايه بيتا كرسانين بتام يتفتاتنا يال يونتنو ينن دقمو اكزيابير قال مسعف كدوس اچن اجيك ياوغ سنال ياوغ زال عندن يا كورنتوس مراف سدست لاي يكزابير قال اندينو ملو قطرة اسراس منت كزموت ششو ساو يميا درغو حاتيات اللو كسيغا وچنو زموتن يمي سراغن بغزا سيغاو لاي حاتياتن يسرال يلا زازعات هيا اسرا عرات زموتن اتفتسمو زموت اتتادرغو يلا يكزابير قال ليلو مقلجا يالامنا يامنون ماقبات اهم بتقام ببيترسانوست ايه بزاي جنيال بنقر احجين لاي انذي من ناقر احجون اقروش ببيترسانوست يالو ايونتناتشو ايونتوشناتشو الدواباي يوتو سها يموقو ايونتنو ايه ملكياس وليت افران دلاي يكزابير قال ازا بيتمقرسين اتال لاحجوال للال تلزي كقابي تشاوتشي هونه كقال كدان وچي هونه تداروچن ممسرت جمروال ولتيا قرنتوس مراف 6 14 لاي يميامن كما يامن غارا من ماغاطا مالو چلما كبران غارا من هبرت الله يلال كفلو كتدار غارا بايونم اودو نغرغن لتدارم ليون يشلال يالامنو سووچن يمياغبو سووچ قدوسان ببيت كريستيان است مولتوال يهننا نزيننا نزين يمساسلو بزو تدارين ياقللو يالو گداوچن مملكت انچلالن يي تقوام سيگودا سيبلاش سيفرس سيبتن سيگودا زم منبلن يابراويان صافي گن زم علالم زم علالم ود كفلو تملسن بنانب زم علالم كف باله غلا باله دمصت نو ايه قوانقوا يتناغرو صحافيو
من على مجابات بهلو زند من كبر يهون مجابات بهلو زند كبر من يتعام نسو يهون أمنزرو چننا سيسنيو چنگن كرتا سيسنيو چننا أمنزرو چنگن اكزابير من أرغال يفر دباچوال يبراويانس آفي زم على علم በጣም በሚገርም ቋንቋ ነው የተናገረው ይሄ የእግዚአብሔር ሰው ይሄን መጽሐፍ የጻፈው የእግዚአብሔር ሰው የእግዚአብሔር ባሪያ ዝመላለም ትዳር ይከበር ነው ያለው ትዳር በማና በማን በእነማን ይከበር ነው ያለው ትዳር በሁሉ ይከበር ነው ያለው ትዳርን የጥቂት ሰዎች ሐላፊነት ብቻ አይደለም የእያንዳንዳችን ሐላፊነት ነው ወገኖች እያንዳንዳችን ትዳርን ይሄ ቃል በአላማ ነው የገባው በእቅድ ነው የገባው ሁሉ የሚለው ቃል እዚህ ስፍራ ጻፊው በእቅድ ነው ያስገባው በቀላሉ የሚናልፋት ቃል አይደለችም እቺ ሁሉ ትዳር በሁሉ ዘንድ ይሄን ቃል ይዛችሁ ወደ መጨረሻው እስከ መጀመሪያው ኢብራውያንን ስትደርሱ በደንብ ነው ኢብራውያንን መጽሐፍ የምታጠኑ ሰዎች ካጠናችሁ ታገኛላችሁ በሁሉ ዘንድ ይከበር በሁሉ ዘንድ تدار بهولم زند كبر مقابات بهولو زند كبر يهون تدارين ماكبر لتوسنة بدين يتسط عاي دلم كتالاك اكبروت غار تدارين مان ليا كبر قبال منجست تدارين ليا كبر قبال با اغاريتو هيقا منجست بتلا ايو هيقوش تدار مكبر اندالبتي نغرانا يه منجست بالسلطاناتين بزي وات قوال يا تدار يفتحلو تدار يفرسالو بتدار لا يوصلتالو هي الدبابا يموقعو نترو سلازي تدارين منغستم لياكبر يغبال تدارين ماهبرسب لياكبرو يغبال بمدريتو يالو تقوامات كله تدارين لياكبرو يغبال ماهبراي تقوامات بوليتيكاي تقوامات بايلاي هايمانوتاي كلهم تقوامات تدارين لياكبرو يغبال ليجوچ وطاتوچ ወንዶች ሴቶች ያገቡ ያላገቡ ሁሉ ትዳርን ሊያከብሩ ይገባል ይሄን ንግግሬን ይሄን ስብከቴን የምትሰሙም ሁሉ ትዳርን ልታከብሩ ይገባል በትዳር ውስጥ ያላችሁ ትዳራችሁን ልታከብሩ ይገባል ከትዳር ውጭ ያላችሁም ትዳራችሁን ልታከብሩ ይገባል ለትዳር በትዳር ጉዞ ላይ ያላችሁም ነገ የምትመሰርቱትን ትዳር በጥንቃቄ لتملكتوت لتاسبوت يغبال يا غبان ولاجوج تدارن كبر اندهونه للجوجاتين ماستمار اجيك بتام اسفلاغي نو كهولو بلاي لبيت كريستيان نونا يتصافو ايه قال بيت كريستيان تدارن لتاكبر يغبال تدار بهولو يكبر بيت كريستيان تدارن لتاكبر يغبال ليلاو ستل ليلاو ستس ليلو سيافرس بيت كريستيان لتدار سانتا مقوم اللبات قط بلا مقوم اللبات سات ولا اول تدارن لتاكبر تدارن اندم تاكبر دمسوان كفرغا بيت كريستيان لتدار مقوم اللبات لمن بيت كريستيان تدارن علم اندم ردوا اتردام بيت كريستيان تدارن منجست اندم ردوا اتردام ሌሎች ሃይማኖታዊ ተቋማት እንደምረዱ አትረዳም ቤተክርስቲያን ትዳርን በሚመለከት አጭርቀት እንድትሄድ መጽሐፉ አይነግራትም ረጅም ርቀት ትሄዳለች ሰዎች ትዳርን ባህሎች ትዳርን በጣም ካቃታቸው ትዳርን ሊያፈርሱ ይችላሉ በተወሰነ መልክ ህጋቸው ይፈቅድላቸው ይሆናል ቤተ ክርስቲያንን ግን የሚፈቅድ ህግ የለም እስከ መጨረሻው ነው የምትጓዘው ቤተ ክርስቲያን ትዳርን በሚመለከት ለመሆኑ ቤተ ክርስቲያን እንደው እንዴት አርጋ ነው ትዳርን የምታከብረው ስለ መጽሐፍ ቅዱሳዊ ጋብቻ የመጀመሪያው ስለ መጽሐፍ ቅዱሳዊ ጋብቻ ለሚመናን ተከታታይና ስርዓት ባለው መልኩ ደግማለሁ ስለ መጽሐፍ ቅዱሳዊ ጋብቻ ለሚመናን ተከታታይና ስርዓት ባለው መልኩ ማስተማር የዘውትር ሐላፊነቷ ነው ቤተክርስቲያን ቅድመ ጋብቻን
ለወጣቶች በተከታታይነት ስርዓት ባለው መልክ ዲረ ጋብቻን በትዳር ላሉ ተከታታይነት ስርዓት ባለው መልክ ቤተክርስቲያን ሊታስተምር ሊታሰለጥን ይገባል። መጋቢዎች መሪዎች አገልጋዮች እነን በስርዓተ ትምርታቸው ማካተት በጣም ያስፈልጋል። በተለይ በተለይ ደግሞ በዚህ ጊዜ ከዚህ ቀደም ከሌለን በዚህ ጊዜ በእነዚህ በሚቀጥሉት አመታት ዘመናት ይሄ በየቤተክርስቲያኑ የስርዓተ ትምርት የቤተክርስቲያን እቅዱስ ገብቶ በተከታታይና ስርዓት ባለው መልክ ማስተማር ያስፈልጋል። ይሄ በተወሰነ መልኩ የቤተ ክርስቲያንን ትዳርን የማክበሯን ጉዳይ ይረዳታል ይደግፋታል ብያምናለሁ። ሌላው ደግሞ ትዳር እንዲከበር በሁሉ ዘንድ እንዲከበር ጠንካራ ትዳር ነክ ወይም ደግሞ ቤተሰብ ነክ ጉዳዮችን የሚያማክሩ ጸጋው ያላቸው ስጦታው ያላቸው አገልጋዮችን በማሰልጠን ማስተማራት ቤተ ክርስቲያን ትችላለች። በትዳር ነክ ጉዳዮች ጠቅለል አርገን ስናስብ ቤተሰብና ቤተሰብ ጋር ተያያዥ ሁኔታዎችን የሚያማክሩ ሰዎች በቤተክርስቲያን ውስጥ እጅግ አስፈላጊ እንደሆኑ አሁን ያሳየን ነው። በዚህ ዘመን ይሄን ያሳየናል። በቤተክርስቲያን ውስጥ መጋቢዎች ሽማግሌዎች ከተቸገሩባቸው ጉዳዮች በዚህ ሰዓት የፍቺ ጥያቄዎች ከጋብቻ በፊት ከቃል ኪዳን በፊት ግንኙነት የሚያደርጉ ሰዎች ቁጥር በየአጀንዳዎቻቸውና በየጠረጴዛዎቻቸው እየበዛ ይገኛል። ይሄ ብቻ አይደለም በተወሰነ መልኩ ቤተክርስቲያን የደከመችበት ጉዳይ ነው አሁን ቀጥዬ የምናገረው። አደባባይ ያወቀውን ፀሐይ የሞቀውን እርኩሰት ምንዝርና ዝሙት ከዓለማውያን ጋራ የተፈጸመ ትዳር ፍቺ ወዘተ ካለ መጽሐፍ ቅዱሳዊ የርምት እርምጃን መውሰድ ከቤተክርስቲያን ይጠበቃል። ይሄ በአሁን ሰዓት በብዛት የሚታይ አይደለም። በማመቻመች ቤተክርስቲያን ውስጥ ትዳር ሲፈርስ ትዳር ሲጣስ ቅድስና ሲወድቅ ቅድስና ሲመታ ቤተክርስቲያን ዝም ትላለች። እጅግ አደገኛ ነው። ስለዚህ ቤተክርስቲያን ትዳርን ምታከብረው አንዱ ፀሐይ የሞቀውን ዕውነት ተመክሮ ተመክሮ እንብ የተባለን ጉዳይ አደባባይ የወጣውን ዕውነት ምንዝርናን ዝሙትን ከዓለማውያን ጋራ ትዳር የሚፈጽሙ አማኞችን ልክ ያሉኑ ፍቺዎችንና ድርብ ጋብቻዎችን ጭምር ቤተክርስቲያን ልትገስጽ ይገባል። መጽሐፍ ቅዱሳችን በዚህ ጉዳይ ላይ ብዙ ትምህርቶችን ያስተምረናል። አንዱን ካን በመሳሌነት ብንመለከት አንደኛ ቆሮንቶስ ምዕራፍ 5 ወስዳቸዋለሁ። አንድ ምሳሌ ብንወስድ አንደኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔር ቃል እንዲህ ይነበባል። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአህዛብ እንኳን የማይገኝ ነው ይላል። ያባቱን ምስት ያገባ ሰው ይኖራልና እናንተም ታብያቸዋል ይልቅስ እንድታዝኑ አይገባችሁም። እኔ ይህን ሥራ የሰራው ከመካከላችሁ ይወገድ። የቆሮንቶስ ማህበረ ምእመናን መሪዎች በዚህ ጉዳይ ላይ አመቻምቸው ነበር። በዚህ ምክንያት ነው ይህን ቁጣ ቃል የተናገረው። እናንተም ታብያቸዋል ይልቅስ እንድታዝኑ አይገባችሁም። እኔ ይህን ሥራ የሰራው ከመካከላችሁ ምን ይሁን ይላል ይወገድ ይላል። እናንተና መንፈስም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋው ጥፋት ለሰይጣን እንድሰጥ ምን ነው ይላል ፍርዴ ነው ይላል። ይህን አደባባይ ያወቀው ኃጢአት ነው። እንደሚመስለኝ ጳውሎስ አስሁም ያደረገው ይሄ ሰው ንስሐ አልገባም። እርግጠኛ ነኝ ንስሐ አልገባም። ንስሐ ባለመግባቱ ይህ ፍርዴ ነው እንዲወገድ ያለው እና ጠንከር ያለ ቋንቋ ነው የተናገረው ጳውሎስ። ስለዚህ ፈርዷል። በሚፈርድበት ጊዜ ከቤተ ክርስቲያን ጋር እኔ ከናንተ ጋር ባልኖርም ከናንተ ጋር ነኝ፣ በመንፈሴ ከናንተ ጋር ነኝ። ስለዚህ በጣም የሚገርም ነው። ሐዋርያው እነሱ እንደፈረዱ ራሱ አይነግርም። የኔ ፍርድ ነው ነው የሚለው፣ አሳልፋችሁ ስጡ ነው የሚለው። ስለዚህ አደባባይ የሞቀውን ዕውነት አገር ያወቀውን ዕውነት ቤተክርስቲያን ስትጎዳ
زم بلن مايت يالبنا مثلين لزينو تدار يكبر يلا تدار يكبر بما بما بهلو يكبر بيان دان داتشن يكبر يبراويان صافي بتنك قاكينو يتتقمو هين قال يكبر يملون قال يقال بتقم لبوالبت كسو انصار يكبر كف ياله موغس يالو سو مالتنو يكبر كف ياله بمابرسو وست موغس يالو ان سو لمتقم هين قال بادس كيدان نملكتاله يقال بتقم لولو ليلا دمو اقاننا نبرتن بميملكت دمو كف ياله واغا يالو ويم دمو يكبر اقا በጥንቃቄ የሚጠበቅ በጥንቃቄ የሚያዝን ኢቃ ያመለክታል ይህ ቃል በመጽሐፍ ቅዱስ በተለያየ መልክ ነው በጥቅም ይዋለው ማለት ነው ለምሳሌ መጽሐፍ ቅዱሳችን አንደኛ ቆሮንቶስ 3:12 ላይ ይህ ቃል ኢየሱስ ክርስቶስ የእምነታችን የከበረ መሰረት እንደሆነ ይነግረናል ማንንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይም ይያለ ይቀጥላል ጌታችን ኢየሱስ ክርስቶስ የከበረ ድንጋይ ነው የማይዘን ራስ ነው እንዶም ካጣታችን የታጠብንበት የክርስቶስ ደም የከበረ ደም እንደሆነ ነውርና እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም ይላል ስለዚህ የኢየሱስ ክርስቶስን የደሙን ክብርነት ለመግለጽ ይሄ ቃል በጥቅም ላይ ወሏል ክርስቶስን በማመናችን ምክንያት ደሞ የሚጠብቀን ተስፋ የከበረ ተስፋ እንደሆነ በነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን የሰጠን ይላል ሁለተኛ ጴጥሮስ 1:4 ላይ ልክ እንደዚያው ዕብራውያን ጻፊ ይህን ቃል ሲጠቀም ትዳር የከበረ ነው ሞገስ ያለው ነው ሊጠበቅ የሚገባ ነው በጣም እንደከበረ ይቃ በጥንቃቄ እንደምጠብቅ ይቃ ነው ወርቅ ወይም አልማዝ ወይም እንቁ ቢኖራችሁ በቀላል ቦታ አታስቀምጡ በከበረ ስፍራ ነው የምትተስቀምጡት ስለዚህ ትዳር እጅግ የከበረ ነው በጥንቃቄ የሚጠበቅ ነው ትዳር የሚከለል ነው ከሌላ የሚያስፈልገው ነው ትዳር ስለዚህ ትዳር ይከበር ወገኖች መጋባት ይከበር በስንቶቻችን በሁሉ ዘንድ ይከበር ሁላችንም ትዳርን ልናከብር ተጠርተናል በቀያችን በሰፈራችን በመንደራችን በቤተ ክርስቲያናችን በተሰማራንበት ያገልግሎት መስኩሉ ትዳርን እንድናከብር ትዳርን በጥንቃቄ እንድንጠብቅ እንደከበረ ይቃ ብቻ ሰው ከዛ ባለፈ እንድንጠብቅ የእግዚአብሔር ፈቃድ ነው ለምን ትዳርን እግዚአብሔር ባከበረው ልክ ነው በሰው ልክ አይደለም በባህል ልክ አይደለም በአንድ ማህበረሰብ ልክ አይደለም የትዳርን ትክክለኛ ፍቺ የሰጠን መጽሐፍ ቅዱስ ነው የትዳርን ትክክለኛ ፍቺ የሚሰጠን እግዚአብሔር ነው ለምን ትዳርን የመሰረተው እግዚአብሔር ነው በሱ ልክ ነው ትዳርን ምን መሰረተው ልብ አርጉ በአንድ ማህበረሰብ ስለ ትዳር ፍቺ ሊሰጥ ይችላል ዛሬ ወንድ ከወንድ ሴት ከሴት ለትዳር የራሳቸውን ፍቺ ሰጥተዋል በተለያዩ ማህበረሰቦች ብዙ ሴቶችን የሚያገቡ ወይም ደግሞ ብዙ ወንዶችንም የሚያገቡ ለትዳር ፍቺ ሰጥተዋል ለትዳር ግን ለኛ ፍቺ የሚሰጠን ምንድነው መጽሐፍ ቅዱስ ነው ስለዚህ መጽሐፍ ቅዱስ ባከበረው ልክ እንዲሁም ደግሞ አንዋኗሩንም በሚመለከት መጽሐፍ ቅዱሳችን በደነገገው ልክ ትዳራችንን ልናከብር ይገባል ይህ እግዚአብሔር ፈቃድ ነው ወገኖች ስለዚህ በዚህ ማለዳ ሁላችሁንም እንደ እግዚአብሔር ባሪያ ሊሞግት የሚፈልገው ትዳራችንን መመልከት አለብን እያከበርን እንደሆነ ማየት አለብን ወደ ቤተ ክርስቲያናችንም መለስ ብለን መመልከት አለብን መወያየት አለብን መነጋገር አለብን አስፈላጊ የሆኑ ውሳኔዎችን መወሰን አለብን ይሄ ትዳር ቤተ መቅደሱ እየፈረሰ ስላለ ይሄ ትዳር እንድጠበቅ ይሄ ቤተ መቅደስ በንጽህና እንድጠበቅ ያሻል ወገኖች ስለዚህ ትዳር ይከበር እንጸልያለን